አስር ወሩ ጀምሮ አንዳንድ ቃላቶች እንሰማ ነበር። ያም የታመመውን ነገር በፍጹም ከዛ ጋር ላያያዝ ነው። 2 ዓመቱ ላይ ሲሆን መበሳጨት ነገር አመጣ። ፋይናሊ አንድ ሳይኮሎጂስት አግኝቼ ዮር ሳን ሃዝ ቻሌንጅ አድረስ ታለች። በቃ ያን ጊዜ ነቅ። እንዴት ነበረ መጀመሪያ የጀመርሽው? ትራዲሽናል ቴራፒ ሌላ፣ እንደነ ኤቢኤ እንደነ ትምህርት ቤቱ የሚያደርገው ሌላ፣ የባዮሜዲካል ኢንተርቨንሽን ኦቲዝም ያላቸውን ወይም ሪሌትድ ዲዞርደር ያላቸውን ሩት ኮዛቸው እሱን ማከማ። ይሄ ቁጭ ብሎ የሚረበሽ ልጅ የሚማታ የሚናከስ ብቻ ሆኖ አይቀርም። ቴራፒ የማይችሉ አይነት ነገር ሲደርስ እንደ ሜዲካል ኮንዲሽን ትሪት የሚደረግ ከሆነ ይሄ ከተስፋ የበለጠ ነገር ነው። ያንን ባትቀበይ ኖሮ ዛሬ ልጅሽ ምን ላይ ሊሆን ይችላል ብለሽ ታስቢያለሽ? ሁለት ነገር ይታየኛል። ዳይፐሩን አያወልቅም ነበር፣ ሁሌ እንደተማታ ነበር። Hi guys, today is my first gig. Today I'm gonna perform at Elena's Coffee. የመጀመሪያውን ለውጥ ያየሁት በጥቃቅን ነገር ነው። አየት ያደርገኛል። ለምሳሌ እንቅልፉ አንድ ሰዓት ይጨምራል። አሁን ጭራሽ ማማ ላቪ እያለ ነው የሚወጣው። ዳይቱንስ እንዴት ነው የቀየርሽለት? እዚህ ኢትዮጵያ ላሉት ገበያ፣ ጉሊት፣ አትክልት ተራ የሚሸጡ እነሱ ናቸው የሚያዋጡ። ሰላም እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በድጋሚ በሌላ ዝግጅት እጅግ ጠቃሚ በሆነ ዝግጅት ተመልሰናል። ይህንን ቪዲዮ ሰዎች ጋር እንዲደርስ ላይክ በማድረግ እንድትተባበሩን በትህትና ጠይቃለሁ። እንዲሁም ለቤታችን አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰቡን ውላለሁኝ። ሰላም፣ እንኳን ደህና መጣሽ። ፈቃድሽ ሆኖ የህይወት ልምድሽን አንቺ ያለፍሽበትን አንዳንድ ጊዜ የሚደርሱብን ነገሮች ኤክስፐርት ያደርጉናል በራሳችን ጉዳይ በሌላው ባይሆንም እንዳንቺ አነጋገር። እስቲ ራስሽን ከማስተዋወቅ እንጀምርና ከዛ ዛሬ በሰፊው ልናነሳው ያሰብነውን ጉዳይ እንገባበታለን። ሰላማዊት እባላለሁ። ከዚህ ካሊፎርኒያ ዩኤስኤ ውስጥ ነው የምኖረው። የ20 ዓመት ኦቲዝም ያለው ልጅ ነው ያለኝ። አዲስ አበባ ነበር የምኖረው የዛሬ 20 ዓመት። ልጄ እንደዚህ አይነት ችግር ሲያመጣ ነው ወደዚህ የመጣሁት። መልስ ለማግኘት መለሳለሁ ብዬ ነበር፣ ግን በዛውን የቀረሁት እና እኔ ቤተሰቤ የአስር ልጆች አላቸው ወላጆቼ። አባቴ በህይወት የለም፣ እናቴ አለች በህይወት 91 ዓመቷ ነው። እና ብዙን ነገር ከእሷ ነው የተማርኩት ከልጅነቴ ጀምሬ እና እንዲሁም መጽሐፌንም ራሱ ለእሷ ነው ዴዲኬት ያደረግኩት። እና የተማርኩት ሊሴ ግብረ ማርያም ነው ፍሬንች ስኩል። ከዛ ወደ ትምህርት ቤት ወደ ዩኒቨርሲቲ ፈረንሳይ ሀገር ሄጄ የተማርኩት እና ከዛ ስመለስ በፍጹም ሁለተኛ ውጭ ሀገር አልሄድም ብዬ አዲስ አበባ ለመኖር ተዘጋጅቼ ትናልኩኝ። እዛ ስራ ጀመርኩኝ። አሊያንስ ፍራንሴዝ የሚባል አለ፣ እዛ ካልቸራል አታሼ ነበርኩኝ። ከዛ ወጥቼ አድቨርታይዚንግ እንትን ውስጥ ሰራ ነበር እና ያን ሁሉ ከጨረስኩ በኋላ የራሴን ካምፓኒ ከፈትኩኝ፣ ኢቨንት ማኔጅመንት የሚል ማለት ነው። እና እሱን እያደረግኩ ቤተሰብን የመሰረትኩት ማለት ነው። እና በዛን ጊዜ ነው ብዙ ነገር የቆመው። እንግዲህ ሮቤል ኮንቪኒየንስ ስቶር 260 ኤድመንተን ላይ የሚገኘው የሩት ምርቶችን ይዞልን መጥቷል። የሩት ምርት በሶሻል ሚዲያ በተለይ በቲክታክ የኛው ሀገር ልጆች ከርሊ ጸጉራቸውን እንዴት እንደተስማማቸው በብዛት የተነገረለትና ምስክር የተሰጠለትን ምርት የሮቤል ስቶር ከጥሩ መስተንግዶ ጋር አዘጋጅቶ ይጠብቀናል። ከሻምፖ ኮንዲሽነር፣ የጸጉር ኦይል እንዲሁም ለሴቶች ጸጉራችንን በሳት ለምንሰራ ከመሰራታችን በፊት እሳቱ ጸጉራችንን እንዳይጎዳው የሂት ትሪትመንት ሳይቀር ምን አለባችሁ የሩት ምርትን በጸጉር ጉዳይ ጠይቆ የሚያጡት ምርት የለም። ከእናንተ የሚጠበቀው ሮቤል ስቶር ጎራ ብሎ ይህንን ምርት ጎብኘት አድርጎ መግዛት። መልካም። እንግዲህ እንደነገርሽን ከሆነ አሜሪካን የመጣሽውም አመጣጥሽም በልጅሽ ምክንያት ነው እና እስቲ እንደው አጠር አድርገሽ ንገሪን እና ኢትዮጵያ እያለሽ ነው እንግዲህ ዛሬ 20 ዓመት ያወቅሽበትን ሁኔታ። ኢትዮጵያ ውስጥ ደግሞ መቼም ቀላል አይደለም። በተለይ ደግሞ የዛሬ 20 ዓመት ምን ነበረ? ይታወቅስ ነበር ወይ? እስቲ እሱን ንገሪን። ኦቲዝም እንኳን ለመታወቅ እኔ ራሴ አላውቀውም ነበረ። እንግዲህ ተምረናል እንላለን፣ ግን ማናቃቸው ነገሮች አሉ። ምክንያቱም ህይወታችን ላይ ካላጋጠምን፣ አካባቢያችን ከሌለ አናቃቸውም። ኦቲዝምን በቮካብለሪ መልክ ነው የምናውቀው እንጂ ምን አይነት ኢምፓክት እንዳለው አናቅም። እና የዳሪዩስ ሁኔታ እንደዚህ ቀስ ብሎ ሲያጋጥም፣ እንዴ ይሄማ አይሆንም፣ ይሄማ አይሆንም፣ እንዴ የኔ ልጅ፣ እንዴ እንደዚህ ፈልጌ የወለድኩት ልጅ
በፍጹም አይሆንም የሚል ነው። እናም የሚያሳያቸው ነገሮች እንዴት ነው? ብዙ ያስታውቅ ነበር። ከስድስት ወሩ ጀምሮ ምግብ ስንጀምር ያስታውቅ ነበር። በጣም በሆድ ድርቀት ይሰቃይ ነበር እና ማንም ወደ ኦቲዝም አልጠረጠረም። ኦኬ፣ የመጀመሪያ ልጃችሁ ነው። ይታመማሉ እኮ ልጆች ነው የሚባለው አይደል? ይታመማሉ። ይሄ ግን በጣም የማያቆም ህመም ነው የሆነው። ማስታወክ ተቅማጥ ካልሆነ ሆስፒታል መመላለስ ነው። ዛሬ ትኩሳቱ ከሶስት ቀን ከበለጠ ወደ ሆስፒታል እንሄዳለን፣ አንቲባዮቲክ እንወስዳለን፣ ይረጋጋል፣ ተመልሰን ወደ ጨዋታ እንገባለን፣ ተመልሶ ደግሞ እንደዛም። ግን እንደዛም ሆኖ በጣም የሚታገል ልጅ ነበር። በጣም ሀፒ ነበር። በጣም ደስተኛ ልጅ ነው። ዘፈን ይወድ ነበር ከህፃንነቱ ጀምሮ ይዘፍናል። እና በቃ ሁሉ ሰው ሲያየው እስቲ ዝፈንልኝ ዛሬ ደግሞ ይሄንን ምናምን የሚሉት አይነት ነው። እና ብዙ ነገር ያውቅ ነበር በዛ እድሜው። በአንድ አመት ተኩል ይሄ በሙሉ ሲሆን 10 ወሩ ጀምሮ አንዳንድ ቃላቶች እንሰማ ነበር። እና ስለዚህ ያም የሚታመመውን ነገር በፍጹም ከዛ ጋር አላያያዝ ነው፣ ምክንያቱም ይታመማል በሚል ማለት ነው። እና ግን እየባሰ ሲሄድ ወደ 2 አመቱ ላይ ሲሆን መበሳጨት ነገር አመጣ እና እኔ ሞግዚት መቅጠር ጀመርኩኝ። ሞግዚት ስቀጥር ማንም የሚፈልግ የለም፣ እንደዚህ የሚበሳጭ የሚገፋተር የሚቆጣ በቃ አልያዝ የሚል ልጅ ማለት ነው። እና 1 አመት ተኩል ላይ ማአት ነገር አስተምሮ ነበር። ኦኬ ኤቢሲዲ አለን ወላጅ ስንሆን ኤቢሲዲ ኤቢሲዲ ማሪ ኦኬ ያወራል። እሱ እየቀረ ይመጣል፣ እየቀረ ይመጣል፣ እየቀነሰ ይመጣል። ኦኬ እንግዲያውስ ግራጁዌት ማድረጉ ነው ብዬ ነበር የወሰድኩት። ኤቢሲዲን አሁን የማይፈልግ ከሆነ ቃላቶችን ደግሞ አስተምራለሁ ማለት ነው እያልኩ እንደዛ ነበር ማስበው። ግን ያ ለካ ኖርማል አይደለም። ያ ሁሉ ሲሆን ምንም ወደ ሌላ አልወሰድኩትም። እና አንድ ቀን በጣም ታመመ፣ በጣም ታመመ። በቃ 5 ቀን አልፎ ትኩሳቱ አላቆም አለ። አላቆም ሲል አንድ ሐኪም ጋር ወሰድኩት። የዛን ሰዓት 2 አመት ከ7 ወር የሆነው ነበረ፣ 7 ወይም 6 ወር እንደዚያ የሆነው ነበር። አንድ ሐኪም እዛው አዲስ አበባ ነን ያለ ነው። እና ልክ እንደዚህ ሲገባ ቁጭ በይኔን አለኝና ልጅሽ ምን ሆኗል አለኝ። አዎ ዛሬ ትኩሳት ይዞት የመጣ ላቆም አለ። ነው እሱን አይደለም የምለው። ሲገባ አክኖሌጅ አላደረገኝም አለ። ምን እንዲልህ ፈለግ? አይ አክኖሌጅ ማለት ብሎ አስረዳኝ። ወይኔ ዞር ብሎ አላየኝም። መኖሬ እንትን አለ፣ በሩ ክፍት ነው፣ ጥልቅ አለ፣ አተራመሰ እና አክኖሌጅ አላደረገም። ኦቲዝም የሚል ነገር ሰምተሽ ታውቂያለሽ ወይ አለኝ። እንግዲህ እንዳልኩሽ ቃሉን ነው የምናውቀው እንጂ ያን ሁሉ ወደፊት የምንሰማውን አላውቅም። አይ እንደሱ ነገር እንኳን አይመስለኝም። እርግጥ ያወራል ወይ አለኝ። አሁ እንደምትሰማው አዎ፣ ይሄ ወሬ አይደለም ጅብሪሽ ነው የሚያወራው አለኝ። ጅብሪሽ ማለት ኮሄረንት የሆነ ነገር አይደለም፣ ዝም ብሎ የተዘባረቀ ነገር ነው የሚወጣው። እንግዲህ ወንድ ነው እንግዲህ ድላ ያለበት ብዬ እኔ ዲፈንድ ማድረግ ጀመርኩኝ። ወንድ ነው። አይ እንደሱ አይደለም፣ ከአሁን ጀምረሽ ስሪበት፣ ምክንያቱም ወደፊት በሞግዚት ተቀምጦ ትምህርት ቤት ይሄድብሻል አለኝ። በቃ የዛን ሰዓት አይ ይሄ እንደዚህ ነገር ሰምቼም አላውቅም፣ ለምንድነው በሞግዚት የሚሄደው ብዬ እንትን አልኩ። ግን ከነከነኝ፣ በጣም ከነከነኝ እና ላብራቶሪ ቴስት ነበር ይዛን ልመርምር ብሎ እሱን ስንጠብቅ መኪና ውስጥ መጠበቅ ጀምሬ ደወልኩኝ እህቴ ጋር፣ ፈረንሳይ ሀገር ናት ያለችው። እንደዚህ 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 ይለኛል ዶክተሩ ምንድን ነው ስትለኝ ባለቤቷ ሐኪም ነው እሱን አገናኘችኝ። እና አንዳንድ ነገሮች ይህን ይህን ያደርጋል ወይ ልጅሽ አለኝ። ይመስለኛል አላቅም ምን በቃ በቃ ተደነባበርኩኝ። ግን በቃ ከዛን ሰዓት ጀምሬ ደነገጥኩኝ። በቃ 2 አመት ከ7 ወር። ስለዚህ ተነስቼ ፈረንሳይ ሀገር ሄድኩኝ ለማስመርመር ማለት ነው። እዚህ ነገር ላይ ብዙ አድቫንስድ አይደሉም ፈረንሳዮች እና የኦቲዝም ዲያግኖሲስ መስጠት የፈለገ የለም፣ ወይም ደግሞ ተስታቸው ሊነግራቸው አልቻለም። ብቻ ግራ ገባኝ። ምክንያቱም እንደዚህ አድርጊ እንደዚህ አድርግሽ አስተምሪው ብቻ አሉኝ። 1 ወር ተቀምጬ ማአት ነገር እንዲያስረዱኝ ሞከርኩኝ፣ ግን መስማት የምፈልገውን ነገሩኝ። ኦቲዝም እንዳልሆነ ገባች። ስለዚህ እኔ ስቲል ዲናይል ላይ ነኝ ያለሁት ማለት ነው። እና በቃ ይሄ አስደሰተኝ። ግን በአንድ በኩል ያየናት ልብ አለ፣ የሚከነክንሽ ነገር እሱ አለ። እሱን ሁሉ ይዣለው እና የዛን ሰዓት ተነስቼ ወደ አሜሪካን ሀገር መጣው። እዚህ ፕሮሰሱ ረጅም ነው፣ በጣም ረጅም ነበር። ምክንያቱም ልጆች ትምህርት ቤት ሙሉ ለሙሉ ለማስገባት
ፕሮሰስ ነገር ላይ ነው አገሩ እንዳለ እና ዲያግኖስ ለማስደረግ ሪፈራሎች ያስፈልጋል። ስለዚህ ሐኪም የለኝም በዛ ሰዓት፣ ሐኪም ሂጅ ማግኘት አለብኝ፣ ያ ሐኪም ሪፈራል ይሰጠኛል። ያ ስኪል ድረስ ጊዜ አለፈ፣ 3 ዓመት አለፈው። ፋይናሊ አንድ ሳይኮሎጂስት አግኝቼ 2006 ያንን ዲያግኖስ ሰጠችው እና እሷንም ራሱ ቻለንጅ አደረግኳት። እንደዚህ ያው ያደረግ ነበር፣ አዎ ይህን ያደረግ ነበር። መጨረሻ ላይ ምን አለችኝ? ልስን ዮር ሰን ሃዝ ቻለንጅ አድረስ አለችኝ። በቃ ያን ጊዜ ነቃው ነቃው፣ አለቀስኩ። ምን አልኩኝ? አሁን የዛን ጊዜ ስነቃ እህቶች ጋር በጣም እንቀራረባለን እና እነሱ ጋር ነው ያለቀሱን አስታውሳለሁ። ማታ ሁለት እህቶቼ ጋራ ከእነሱ ጋር ነው እና በቃ ማይቆም ለቅሶ ነበረ ያለቀስኩት። እና እነሱም ምንም መልስ የላቸውም፣ ምን እንደሚደረግም አያውቁም እና በምን እንደምጀምረውም አላውቅም ነበር። እና አንደኛው እህቴ እዛ አልነበረችም፣ ትደውልና እዚህ እዚህ ቦታ እስቲ ሞክሪ፣ ትምህርት ቤቱን እንደዚህ ጠይቂያቸው። የምታውቀው ነገር የላትም ግን መነሻ መቼስ በትምህርት ቤት መሆን አለበት። በጣም ሰፊ ፕሮግራም ነው ሎስ አንጀለስ ያላቸው እና ልጆች ለመቀበል በጣም ብዙ ፕሮሰስ አለ እና እነሱ ራሱ የመጀመሪያው መልስ ያገኘሁት ስንት ዓመቱ ነው? ኦኬ 3 ዓመቱን ታዲያ ዴኬር ውሰጁ ነው ያሉኝ። እና እንትን ለዛም ዝግጁም አይደሉም ማለት ነው። እና የዛን ጊዜ ከባድ ያደረገው አድራሻ መቀየር ነበረብኝ፣ ምክንያቱም ከዛ ዲስትሪክት ጋር ልግባባ አልቻልኩም ነበረ። ፋይናሊ ሲቀበሉኝ እና የኢንዲቪጁዋላይዝድ አይፒ የሚባል አለ ኤዱኬሽናል አይፒ፣ እሱን ሲሰሩልኝ በቃ የሆነ ያልተመቸኝ ነገር አለ። ምንድን ነው ያሉኝ? በቃ መቶ እዚህ ይውላል፣ አንቺ እንደልብሽ መሄድ የፈለግሽን መስራት ትቻለሽ፣ ስራ መመለስ ትቻያለሽ፣ ምን ትቻያለሽ አሉኝ። እኔ እሱን አይደለም የፈለግኩት፣ እኔ ልጄን ማስተማር ነው የፈለግኩት፣ ምን እንደሚያደርግ ማየት ነው የፈለግኩት። እና ያ አልተመቸኝም፣ እንግዲህ ምን እንደሆነ አላውቅም፣ ወዴት ሊያወስደኝ ብቻ የዛን ጊዜ አልተመቸኝ ነገር አለ። እና አይ ከነዚህ ጋር አልተግባባውም ብዬ አድራሻ ቀየርኩ፣ ሌላ ዲስትሪክት ለመሄድ ማለት ነው። ሌላ ዲስትሪክት ሄድኩኝ። ከነሱ ጋር ደግሞ እንደዚሁ አቆዩኝ። ከኢትዮጵያን የመጣሁት ስራ የለኝም፣ ኢሚግረንት ነኝ። ይሄም በሙሉ እንዲሰማኝ ነው የሆንኩት የዛን ሰዓት፣ ምክንያቱም በጣም ብዙ ነገር ሊፈትሹኝ ፈለጉ። ምንድን ነው ከየት ነው የምትመጪው? ምንድን ነው የምታደርጊው? የት ነው ባለቤትሽ? ልጅሽ የት ነው የተወለደው? በቃ እንደዚህ አይነት ጥያቄዎች፣ ኢንአፕሮፕሪየት የሆኑ ጥያቄዎች ማለት ነው የዛን ሰዓት። ልጅ ይዤ መጥቻለሁ፣ ሬስፖንሲቢሊቲያችሁ ኢንሮል ማድረግ ነው። ግን እንደዚህ አይነት ነገር አድራሻ ፍተሻ ሁሉ ሲጀምሩ በጣም ብዙ ጊዜ አቃጠለ። ያ በዛን ጊዜ ሎየር ያስኩኝ፣ ሎየር ይዤ የስራ እንዲጀመር ማለት ነው። እንደዛ ሆኖ 8 ወር ጠበቅኩኝ ትምህርት ቤት እንዲገባ ማለት ነው። ሎየር ሲይዝ ነገሮች መፍታት አጀመሩ፣ ሰርቪስ እንዲያገኝ ተደረገ። እዛን ሰዓት ምን እንደማደርግ አላውቅም። ዳሪስ ቤት ነው የሚውለው። ቤት ሲውል አንዳንድ ማድረግ ያለብንን ነገሮች እናደርጋለን። በጣም ብዙ ጊዜ ይታመማል፣ መታመሙን አላቆምም። ወጣ ስንል አንድ ነገር ቀልቦ ይመጣል፣ ምን እንደሆነ አላውቅም። እንደዚህ አይነት ፈተናዎች ጋራ ከትምህርት ቤት ጋር ስታገል፣ ከራሱ ጤንነት ጋር ስታገል፣ እኔ ደግሞ ካለማወቅ ስታገል እና የዛን ጊዜ ምንድነው ማደርግ የነበረው በዛ ወራት እናቴ ጋር ትቼ ኮንፈረንሶች ማሳደድ፣ ምክንያቱም ምንም አይነት ኢንፎርሜሽን የለም። ምንም አይነት ሰፖርት ግሩፖች የሚገኙት ታካ የሚባል ነበር የዛን ጊዜ፣ አዲስ ነበሩ። ላይክ 1 ዓመት 2 ዓመት ይሆናቸዋል። እነሱ ኮንፈረንሶች ያዘጋጁ ነበር። የእነሱን ኮንፈረንስ 2 ሰዓት እየነዳን ወይም ደግሞ በትሬን እየሄድን እንደዛ እያደረግኩ መሳተፍ ጀመርኩ። እዛ የቀረቡትን ስፒከሮች የቀረኝ የለም። አንድ ባንድ ውጭ ሲወጡ አድኜ ጠብቄ ልጄ እንደዚህ እንደዚህ ምንድን ነው ማድረግ ያለብኝ? አንዳንዶቹ እንግዲህ በችኮላ ነው የምትነግሪያቸው። 1-2 ጥያቄ ነው የሚኖርሽ እና እንደዚህ እንደዚህ ነገር አይቀበልም፣ ይህን ሰጦት አይቀበልም፣ ይህን ሰጡ ያስታውካል፣ ይህን ሰጥችው እንደዚህ ይሆናል፣ ምንድን ነው ማድረግ ያለብኝ እያልኩ ነበር። ለምንድን ነው አሁን ወደዛ የሄድኩበት ምክንያት ይህንን ዲያግኖሲስ ሲያገኝ ምንድነው ሁሉ ነገርን የቀየረው? ያን ሰዓት ይህንን ዲያግኖስ ሲያገኝ የመንታል ችግር ሁኜ ነበር ያየሁት የነበረው፣ የኦቲዝም ኤሊጂቢሊቲ ሲያገኝ ማለት ነው። ግን አሁን ይሄ ታካ የሚባሉት እነሱ
አንድ ዶክተር አግኝቼ እነሱ ጋር እስቲ ሞክሪያቸው አታውቂያቸውም እንዲ እስከ ዛሬ እንዴት አታውቂያቸውም ስትለኝ፣ እነሱ ጋር ምንድን ነው ያገኘሁት? ትራዲሽናል ቴራፒ ሌላ፣ እንደነ ኤቢኤ እንደነ ትምህርት ቤቱ የሚያደርገው ሌላ፣ የባዮሜዲካል ኢንተርቨንሽን ይባላል። ምን ማለት ነው ባዮሜዲካል ኢንተርቨንሽን? ባዮሜዲካል ኢንተርቨንሽን ምን ማለት ነው? የኦቲዝም ያላቸውን ወይም ሪሌትድ ዲዞርደር ያላቸውን ሩት ኮዛቸው እሱን ፈልጎ እሱን ማከም ማለት ነው። ስለዚህ ኦቲዝም ሜዲካል ኮንዲሽን ነው ማለት ነው። እንደዛ ማለት ነው። በቃ እንዴት እንዳለቀስኩ ይዛን ቀን እኔን የማቀ ምክንያቱም መታከም ይችላል ማለት ነው። ይሄ ቁጭ ብሎ የሚረበሽ ልጅ የሚማታ የሚናከስ ብቻ ሆኖ አይቀርም። ቴራፒ የማይችሉ አይነት ነገር ሲደርስ እንደ ሜዲካል ኮንዲሽን ትሪት የሚደረግ ከሆነ ይሄ ከተስፋ የበለጠ ነገር ነው። እንዲሁ በጣም በቃ ያችን ዶክተር አመስግኜ ከዛ ታካ መከታተል ጀመርኩኝ። ታካ ቶክ አባውት ኦቲዝም ማለት ነው። እና እሱን መከታተል ጀመር። ለዚህ ነው ይህን ኮንፈረንስ በሙሉ የሚያዘጋጁት። የሚቀረኝ ኮንፈረንስ የዛን ጊዜ መማር አለብኝ ስለንት ምንድን ነው ባዮሜዲካል ኢንተርቨንሽን ምንድን ነው ይህንን ሜዲካል ኮንዲሽን የተባለበት እና የዛን ሰዓት የሚሸጥ መጽሐፍ ሁሉ አለ። እሱን ተሸክሜ ነበር የሚሄደው። በቃ ሌሊቱን ስለበልበው ነበር መማር። ምክንያቱም እንደ አዲስ እንዳልኩሽ እኔ የሊትሬቸር ባክግራውንድ ነው እንጂ ያለኝ የሳይንቲፊክ ባክግራውንድ የለኝም። ግን መረዳት ነበረብኝ ይሄ ልጅ ላይ የሚፈጠረውን ነገር እና እዛ ማነባቸው ነገሮች በሙሉ እሱ ላይ ማየን የሚያስታውቀው ትኩሳቶቹ ሰውነቱ ላይ የሚወጣው ነገር እንዲሁ የማይወጣ ነገር እስከ ሽንት መሽኛው ድረስ የማይወጣ ነገር አልነበረም። እሱን እየተቀባ ለጊዜው ይጠፋል፣ ተመልሶ ይመጣል። እና አንድ ወር ሙሉ እንደዛ ጥናው እና አንድ ፕሮግራም ማዘጋጀት ጀመርኩ። ልጄን በቤት ከተቀመጠ ምንድነው ማድረግ ያለብኝ የሚለውን ለማስተማር እና ለማዳን ማለት ነው እንግዲህ በሕክምናው በኩል ማለት ነው። እንደዛ ተዘጋጀው ማለት ነው። ስለዚህ አንድ ዶክተር አገኘው፣ ላቦራቶሪ ቴስት ታደርጋለች። ያ ላቦራቶሪ ቴስት በጣም ሰፊ ነው፣ ምንም ነገር አይገባኝም። ግን ቴስቱ ሲደርስ አንብቤ ምን መጠየቅ እንዳለብኝ 10 ጥያቄ ሁልጊዜ ይዤ ሄድ ነበር። ጥያቄዎቹ የመጀመሪያዎቹ በጣም ናይቭ ነበሩ፣ የመጀመሪያዎቹ ጥያቄዎቹ። በኋላ ነው ዲፕ እየሆነ ሲመጣ እየተረዳው ስመጣ እንትን ያልነው እና እዛን ሰዓት ስንጀምር የመጀመሪያ የሰጠችው አንዛይም በቃ የሆነ ለውጥ አመጣ። ምን አይነት ለውጥ? እንቅልፉን የሚተኛ ልጅ አልነበረም፣ እንቅልፉን የመስተካከል እንደዚ አይነት ለውጦች አመጣ እና ከዛ ወደ ምግብ ስንሄድ እኔ ጉሉትን የሚባለውን ኬዝን ዴሪ ፍሪ ይሉታል፣ ስቶፕ ሴይን ዴሪ ፍሪ ላሉት ኬዝን ፍሪ። ኬዝን ነው ዋናው ችግሩ። ግሉተን እና ኬዝን ፕሮቲኖች ናቸው፣ እነሱ ናቸው የሚያስቸግሩት። እና እነሱን ሪሙቭ የሚያደርግ ዳይት ነው መጀመሪያ ያለብን ብለን እሱን ጀመርን እና በእሱ ራሱ ላይክ 50% ለውጥ ነው ያገኘነው። ከዛ በኋላ ነው እንግዲህ እያደንን የሚያስቸግራቸውን ነገሮች እያወጣን፣ ኢንፍላሜሽን ይባላል የሰውነት መቆጣት እለዋለሁ እንግዲህ መጽሐፉ ላይ ስተረጉሙ እንደዛ ነው፣ እሱን ማቃጠል እና እነሱን ሪሙቭ እያደረግን ለማስተካከል የሞከር ነው። ምክንያቱም ምንም ነገር አንጀታችን ውስጥ የምናስቀምጠው ነገር ለውጥ ያመጣል፣ በመጥፎ ሆነ በደህና ማለት ነው። እና ያነበብኳቸው መጽሐፎች ላይ ያገኘሁት አንዱ ትልቁ ነገር ዮር ጋት ኢዝ ዮር ሰከንድ ብሬን የሚለው ምን እንዴት አይነት አባባል ነው ያልኩት፣ እንዴት ነው የሰከንድ ብሬን እና እሱ ላይ በጣም ፎከስ አድርጌ ያነበብኩ እንደ ብዙ ነገር የተገለጸልኝ የዛ ይህንን በአማርኛ ለመግለጽ ሞክር። የለም እንግዲህ አንጎል ምን ማለት ነው? ሁሉን ነገር የሚሰራ ነው። ከስፒቻችን የሚመጣው ከአንጎል ነው። የምናየውም የምናሸተው፣ ያ ሁሉ ሰንስ እንግዲህ አንጎላችን ይሰራል ማለት ነው። አሁን የምንበላው ምግብ ያንን በሙሉ ይወስነዋል ማለት ነው። ዴፊሽንሲ ሲኖር ሰውነታችን የማያገኘውን ነገር ሲያጣ፣ ማግኘት ያለበትን ሲያጣ አንዳንድ ነገር ይጓደልብናል ማለት ነው። እንግዲህ በእኔና በአንቺ ደግሞ ገባሽ፣ ኦቲዝም በሌለን ምንድን ነው ራስ ምታት፣ ሄር ሎስ እንደዚህ ፀጉር እንትን ሲል እንግዲህ ኒውትሪሽን በምናጣበት ሰዓት ነው ማለት ነው። አሁን ያ ይሄንን የሚመሰርት ነገር
አንጀታችን ነው በቃ ማለት ነው። የሁሉ አንጀታችን ልክ ይህንን የሚወስን ይህንን ዲሳይድ የሚያደርግ ነገር እየሰራ ነው ማለት ነው። ምክንያቱም ለአንጀታችን የምንሰጠው ምግብ መሄድ ወዳለበት እንግዲህ ጉበት ተቀብሎ ወደ መሄድ ወዳለበት ሲመሰርተው አንጎል መስራት ያለበትን ይሰራል ማለት ነው። ስለዚህ ምንም ማንበላ ከሆነ ምንም ነገር አንሰራም ማለት ነው። ስለዚህ ውሳኔ ይሰጣል ማለት ነው። እንግዲህ ከዛ በኋላ ደግሞ ከአንጎል እና ከአንጀት መሀል ደግሞ አሉ ስራዎች ነው እሱ ሁሉ አለ እና ያንን ከተረዳን በቃ ይታየናል እንዴት አድርገን ልጃችንን ልንረዳ እንደምንችል ማለት ነው። መልካም። እንግዲህ አሁን እንደተረዳሁት ስትነግሪን ኦቲዝም መጀመሪያ ሲነግሩሽ የአእምሮ ችግር ነው ብለሽ ስለተረዳሽ፣ የአእምሮ ችግር ደግሞ በጣም ውስብስብ ነው በጣም እንደምናውቀው። ነገር ግን ተመልሶ አንድ ዶክተር አይ ይሄ እኮ የሜዲካል ነው በሚልሽ ሰዓት ለአንቺ በጣም ኢሞሽናል ነበረ። ለምን? መፍትሄ እንዳለው ተስፋ ነው የታየሽ። ከዛ በኋላም ወደ ንባብ ወደ ጥናት ነው ያተኮርሽ። ኮርሶች ወስደሻል፣ ወደ ትምህርት ቤት ተመልሰሻል ወይ? እስቲ እሱን ንገሪ። አሁ እንግዲህ እነዚህ መጽሐፎች በማነብበት እና በምረዳበት ኮንፈረንሶች በሚሄድበት ጊዜ ኃይለኛ የቶክሲሲቲ ስራ በጣም ብዙ ነገር እንደሚቀይር ነው የተረዳ ነው እና ያንን ዲፕሊ ለሚል ልክንሽ ኮርስ ወስጃለሁኝ፣ የኒትሪሽን ኮርስ ወስጃለሁ እና ብዙ ኒትሪሽን ኮርስ ሶስት አይነት ነው አክቹዋሊ የወሰድኩት። በዚህ በታዳጊ ሀገር እንዴት እንደሚሆን ወይም ደግሞ እንደዚህ ኦቨር ኒትሪሽን ወዳለበት እንደዚህ አይነት ያለንበት ሀገር እንዴት እንደሚሆን እና አሁን እንዲሁም የምወስደው ኒትሪሽን ኮርስ ኦቲዝም ሪሌትድ ዲስኦርደር ላይ ያተኮረ ነው እና ይሄ ሞስትሊ ቫሊዴሽን ነው የሚሰጠኝ። ምክንያቱም ያነበብኳቸው ኮንፈረንስ የሄድኩበት ራሴ ተለምዶ ላይ ያየሁት ነገርን በሙሉ የሚያረጋግጥ ነገር ነው የሚሰጠኝ እና አሁን አንድ ነገር እዚህ ላይ ልናገር የሚፈልገው እንግዲህ የሜዲካል ኮንዲሽኑን ቶክሲሲቲ ምን አይነት ሚና እንደሚጫወት እዚህ ላይ እና አሁን ለምሳሌ እነዚህ ሄቪ ሜታሎችን ብንወስድ ልክ እንደ ሜርኩሪ እንደ ሌድ ብንወስድ በዛ በጣም ኤክስፖዝድ የሆኑ በዛ የተበከለ ሰው ምን አይነት ጥናት አይቻለውኝ፣ በዛ የተበከለ ሰው የሚያሳየው ቢሄቪየር አሁን ኦቲዝም ያላቸው ልጆቻችን ላይ የምናየው ቢሄቪየር ነው። ስለዚህ ምን ያህል ቶክሲሲቲ ኢምፔርድ የሆነ እንደዚህ ስራውን የማይሰራ አንጀት ላይ ምን አይነት ኢምፓክት እንዳለው የሚያስረዳን እና ይህም በሙሉ በማያያዝ ነው በጣም ዲፕሊ እንድገባ የሚያስገድደኝ እና ይህንን ግንዛቤ ለመስጠት የምፈልገው አካባቢያችንን እና የምንበላው ነገር በጣም ወሳኝ ነው። ለልጆቻችን ብቻ ሳይሆን ለራሳችንም ጭምር፣ ለእኛ ለምንንከባከባቸውም ጭምር ማለት ነው እና በዛ አንጻር ነው ይህንን መጽሐፍ ኦርጋናይዝ አድርጌ ለማውጣት የፈለግኩት። መልካም። እንግዲህ ብዙ ኮንፈረንሶችን ስትካፈይ ራስሽም ወደ መጽሐፍ እስከ መጽሐፍ ድረስ ስትደርሺ አንድ ነገር ስናዳምጠውና መረጃውን ኢንፎርሜሽኑን ስንሰበስበውና ከዛ ደግሞ ተግባር ላይ መሬት ላይ አውርደን ስንሰራው በጣም የተለያየ ነገር ነው። አንቺ ወስነሽ ወደ ተግባር ልጅሽ ላይ ስተገብሪው እንዴት ነበረ መጀመሪያ የጀመርሽው? ዳይቱንስ እንዴት ነው የቀየርሽለት? በምን ጀመርሽ? ስትቀይሪለትስ የነበረው ቻሌንጅ ምንድን ነበረ? እንደዚህ ኮንፈረንስ እንደዚህ ሲሄድ የሚናገሩት አይገባኝም ነበር፣ ግን ወይ እቀዳለሁ ወይ እጽፋለሁ። ተመልሼ መጥቼ ከአንድ ሳምንት በኋላ አንዳንድ ይገባኛል፣ ወይም ከሁለት ሳምንት በኋላ እንዳልሽው በተግባር ሲውል ወለካይም ማለት ነው እንደገና ተመልሼ አጣራው ነበር ማለት ነው። እና ወደ ምግብ የምግቡን ለመቀየር ምንድን ነው ከባድ የሆነው? ሬስትሪክሽኖች ይበዛሉ። ምክንያቱም ይሄ ኢንፍላሜሽን አለርጂ የሚፈጥሩት ምግቦች ብዙ ናቸው። ከመብዛታቸው የተነሳ የተለመደውን ምግብ ማለት ነው የተለመደውን ምግብ በሙሉ ማውጣት አለብን። አሁን እኔ አስታውሳለሁ 24 በላይ ነበረ አለርጂ እና ኢንፍላሜሽን የነበረበት። እሱን ስናወጣ ምን ቀረን አይደለ? ስለዚህ ሬስትሪክሽን ውስጥ ገባን ማለት ነው። የዛን ሰዓት መብላት የሚችለውን መፈለግ አለብን ማለት ነው። እዚህ ቨራይቲ መጨመር አለብን ማለት ነው።
እና ያንን ደግሞ ለማስለመድ ራሱን የቻለ ስለዚህ የምግብ አሰራር ውስጥ እንገባለን ማለት ነው። አሁን እንግዲህ ቅድም ያነሳሁት የእናቴን እንትን እዚህ ላይ ነው የሰራው። እሷ እንዴት አድርጋ ምግብ እንደምትሰራ እንደነበረ ባላት ጤፍ አልነበረም፣ በበቆሎ በዳጉሳ በእንደዚህ በነበራት ምግብ ትሰራ ነበር። እና ወደዛ ነው የተመለስኩት፣ እንዴት አድርጌ ይህን ልጅ ላብላው ብዬ ዳሪዮስን ምን ቢበላል እና ደግነቱ ህፃን ልጅ ነው፣ አራት ዓመቱ ነው አክቹዋሊ በደንብ ይህንን የጀመርንበት። ስለዚህ ምግብ ለመልበት እኔን የማሸነፍ ያለብኝ እንጂ እሱ አይደለም አይሆንም የሚለኝ ማለት ነው። እሱ ደግሞ አይሆንም የሚለው ስለተቸገረ ነው። ያንም ማወቅ ያስፈልጋል። አንድ ልጅ እምቢ የሚለው ሆዱ እምቢ ብሎታል፣ ምግብ እምቢ የሚለው ማለት ነው። ስለዚህ ያ እምቢ የሚለውን የሚያስቸግረውን ካወጣን የሚመቸውን ምግብ ለማስገባት መቸገር የለብንም። ዛሬ አንድ ጉርሻ ይሆናል፣ ነገ ሁለት ጉርሻ፣ እንደዛ እያደረግኩ ነው እንትን ያልኩት። ከዛ ማበጀት ነበረብኝ። አንድ ቴብል አበጀው፣ መጽሐፉ ላይም አለ። ቴብል አበጀው፣ እዛ ቴብል ላይ ቀን በቀን እጽፍ ነበር። በዲቴል ምግቡን እጽፍ ነበር፣ ከነ ሬሲፒው እጽፍ ነበር ማለት ነው። እንግዲህ ያ ሬሲፒ ለማን ያገለግላል? እኔ እንዳጋጣሚ አንድ ነገር ከሆንኩኝ አንድ ከሌለው እዛ አካባቢ ያንን አንድ ሰው አይቶ ይሰራል ማለት ነው፣ መቶ እሱን የሚይዝ ማለት ነው። እና ያንን በማሰብ ያንን ሬሲፒ ቀን በቀን እንደዛ በመጻፍ የሚያመጣውን ቢሄቪየር አንድ በአንድ በመጻፍ ምክንያቱም ያ ባህሪ የሚያመጣው ባህሪ በዛ ሰዓት ጥሩ ካልሆነ ይሄ የሚማታ የሚናከስ ከሆነ ምግቡ ጋር አንድ ችግር አለ ማለት ነው፣ ያልተመቸው ነገር አለ ማለት ነው። እንግዲህ በላቦራቶሪ ቴስት የምናያቸው እና እንደዚህ በባህሪ የምናያቸው አንዳንድ ጊዜ ሊለያይ ይችላል። ለምን ላስረዳ፣ ምክንያቱም ኮንፊውዝ ለማድረግ አልፈልግም። አንዳንድ ጊዜ እንደ ኢንቶለረንስ የሚባል አለ፣ አለመመቸት በላቦራቶሪ ላይታይ ይችላል፣ ግን ባህሪ ስናይ ያን ያህል ነው ማየት ያለብን ማለት ነው። ባህሪ ስናይ ያልተመቸውን ማደል እንችላለን። ለዛ ነው መጽሐፍ የሚያገለግለው ማለት ነው። እንደዛ እየጻፍኩኝ የሚመቸውን የማይመቸውን ለመለየት ቻልኩኝ ማለት ነው። እና አንድ ለሱ የሚሆን የዳያት ፕሮግራም ለማሰናዳት የቻልኩት እዛን ሰዓት ነው። ግን እንደዛም ሆኖ ተመልሼ ከዶክተር ጋራ እወያይ ነበር። ግን ብራሽ ነው የሚያደርጉት ዶክተሮች፣ ለሱ ጊዜ የላቸው። ምክንያቱም ይሄ በጣም ዲቴልድ ነው፣ ምክንያቱም በጣም የሚታመም ልጅ ነው፣ ያንም ማቆም አለብኝ በሚል አስ ሲዥር ትኩሳት ተቅማጥ ካልሆነ ሆድ ድርቀት የሚፈራረቅበት ልጅ ነው። ከትምህርት ቤት በጣም ይቀር ነበር፣ ምክንያቱም የሚታመምበት ብዙ ነው፣ ወይ ያስታውካል፣ ለሀጭ የሚዝረከረክ እንደዛ ነገር ነው። እና ያን ሁሉ ለማስተካከል ይህን ሁሉ ሬኮርድ መያዝ ነበረብን። ሌላ ደግሞ ተጨማሪ እያደረግን በጣም የጠቀመን ሰገራውን እንመረምር ነበር። እሱ ብዙ ኢንፎርሜሽን ይሰጠን ነበር። ሲንሳፈፍ ፋት ላይ ችግር አለ ማለት ነው። ቀለሙ ሲቀየር ቢጫ ወይም አረንጓዴ ሲሆን ዳይጀሽን ላይ ወይም ደግሞ ቶክሲን አለው ማለት ነው። እንደዛ እያልን እሱን በሙሉ እንመረምር ነበር ማለት ነው። ያንን ሪፖርት ለዶክተሩ እሺ ካለ ሪፖርት እናደርጋለን፣ እንደዚህ አድርጉ ይለናል። ነጭ የሚሆንበት ጊዜ ያለ ሊቨር ችግር ነው ማለት ነው። ስለዚህ እና ያን ሁሉ የሚመረምር እውቀት ይዘን መቅረብ ነበረብን። እዚህ ነው ኦቲዝም በጣም ሰፊ ነው፣ ሰፊ ነው በጣም። ያ መልካም። እንግዲህ አሁን ስለ ልጅሽ ኮንዲሽን የነበረበትን ሁኔታ ስትገልጭልን ማይልድ የሚባል አልነበረም። ይገርምሻል፣ ዲያግኖሲስ ሲሰጡት ማይልድ ነው ያሉት። ልጅ ነበር ማየው። ለዚህ ነው ከትምህርት ቤቱ ጋር ብዙ ጊዜ የመጋጨው የነበረው፣ ምክንያቱም ለእኔ ሲቪር፣ ምክንያቱም ሪግረስ እያደረገን የመጣው እንኳን እንዲሁም አነሳሹ፣ ምክንያቱም የሚያወራ ልጅ የነበረው ዝም እያለን የመጣው ምንም አንደበቱ ጸጥ እስኪል ድረስ ማለት ነው። ዳይፐር ያወለቀ ልጅ ተመልሶ ዳይፐር ማድረግ ጀመረ፣ በላይ መሽናትና ፑፕ ማድረግ ጀመረ፣ ሰገራውን ራሱ መቅመስ ጀመረ። በጣም ሲቪር ነው ለእኔ በሙሉ እና ልክ ነሽ፣ ሲቪር ነበረ። ከዛ ታዲያ ዛሬ እንደምንመለከተው ያወራል፣ ይጫወታል፣ ምንም ከሌሎች ልጆች የተለየ በማይባልበት ሁኔታ ላይ ነው የደረሰው። Hi guys, today is my first gig.
Today I'm gonna perform at Elena's Coffee. Come with me. Ya rejim nad kami yebizu sira wutet endehona megemeta yakt. Lawt esti sitjemrilet barat amatu min aynet migbochin fikadish kona at least yetowsanutun legnizabi yakkel ሰዎች ለሰዎች እንዲረዳ ምን አይነት ምግቦች ነበር ያው ጣሽለት በምን አይነት ምግብ ተካሽለት ኢን ጀነራል ልታነሹት ቻለሽ እንደገና ደግሞ ስንት ጊዜ ወሰደበት ለውጥ ለማየት በራሱ እንግዲህ ሁለት አይነት ሪስፖንስ አለ አንድ አለርጂ የሰጠውና አንድ ደግሞ ባህሪ የሚያመጡበት ፍላሜሽኖች ምግቦች አሉና ስንዴ እና ፒናት ነበሩ ደንበኛ አለርጂ የሰጡት ፊቱን ማበጥ ላንቃው መዘጋት እንደዛ ነገርና እነሱን አወጣን ከዛ የግሉተን የተባለውን ደሞ አወጣን እንግዲና እንደ ሩዝ ያለውን ተካን ማለት ነው እንደ ሩዝ ያለውን አሁን ትንሽ ቆይቶ ደሞ ሩዝን ደሞ ኢንቶለራንት ሆነ ስለዚህ ያለን አማራጭ ነበረው የዳይት ፕሮግራምን ትንሽ ትዊክ ማድረግ ነበረብን ግሉተንን gluten free na casein free soy free corn free ብቻ ሊጠቅሙ አልቻለም ማለት ነው ስለዚህ ያንጀት እስኪሰራ ድረስ ወደ ጥራጥሬ ሄደን ማለት ነው እንደ ምስር እንደ ሁሉኬን የሚባለው አዶንግ ባሪ ቢን እንደ ወደ እሱ ሄደን ማለት ነውና እንግዲህ ምንድነው ይዛን ጊዜ ያደረኩት ይሄ ትራዲሽናል ባህላዊ የሚባለው ጧት የዳቦ ነገር ምሳ ስጋና ሩዝ ምናምን የሚባል ነገር እሱን ትጪ ለምሳ መሰለን ጧት ሰጠው ነበር ማለት ነው ስለዚህ በቢን የተሰራ ነገሮች በዛን የጀመርኩ ላይ ቢንና የተፈጨ ስጋ እሱን ዘብዝፌ ቢኑን ዘብዝፌ በዛ መሰረት ሰርቼ ነበር መሰጠው ማለት ነው ምሳም እንደዛ ይበላል አትክልት ይጨመርበታል ማለት ነው እራት እንደዛ ይሆናል ማለት ነው እና ይሄ የተደጋገመ ነገር ደግሞ ላለመስጠት እንግዲህ እንዳልኩት ደጋግምኩት መሰለኝ አንጀት በደም ካልሰራ ያንኑ ነገር ስንደግም ተከታታይ ቀን ስንሰጠው ሌላ ችግር ያመጣል ስለዚህ ማራራቅ ነበር በዚህ ሰኞ የሰጠነው አርብ ነበር ምንደግመው ማለት ነው እንደዛ አይነት ነገር ሁሉ ውስጥ ይገባንበት ጊዜ አለና እንጂ ግሉተን ፍሪ ሞክሬ ነበር ለአንድ ወር ለሁለት ወር ሞክሬ አልሰራም ብዬ ልተው አልችልም ምክንያቱም የመጀመሪያውን ለውጥ ያየሁት በጥቃቅን ነገር ነው በጥቃቅን ነገር ወይ አይት ያረጋኛል ለምሳሌ ብዙም ባይሆን ማለት ነው እንቅልፉ አንድ ሰዓት ይጨምራል እንደዛ አይነት ነገር ነው ማየው እንጂ አሁን ለምሳሌ በጣም ይመታኝ ነበር ለምሳሌ አንድ ነገር ሲጠይቅ አንድ ቃል እንደምንም የሚያወጣ ፓንኬክ የሚለውን ነገር ፓንኬክ ያለው ኦኬ ላምጣል ስለው ይመታኝ ነበር አፍንጫዬን ይመታኝ ነበር ይነስረኝ ነበር እንደዛ ነገርና ምንድነው የዛን ሰዓት ልጄንም ማጥናት ጀመርኩኝ ኦኬ እንግዲህ ሲጠይቅ የኔ መልስ አይጠብቅም ማለት ነው ስለዚህ ፕሮሰሲንግ የሚሉት ነገር አለ ስለዚህ ያንን ደግሞ ለመረዳት ሌላ ደግሞ ራሱን ይቻለ ማወቅ አለብኝ ምክንያቱም እሱ የሚታየው ፓንኬክ ሲባል በቃ ፊት ለፊት እንድታሳዩ ማለት ነው እና ያ ራሱ ችግር እንደሆነ የተረዳሁት መጣው ማለት እንግዲህ ይሄንን ሁሉ ልምድሽን የሄድሽበትን ተከትለሽ አሁን መጽሐፍ ጽፈሻል እዚህ ስለመጽሐፍሽ ንገሪ እንግዲህ መጽሐፉን ያደረኩበት ምክንያት ልጄ 8 አመት ሲሆነው ብዙ ነገር አጠራቅም እንዳልኩሽ ቀን በቀን ነው የምጽፈው ብዙ ነገር ጽፋለሁ 8 አመት ሲሆነው አጠራቀምኩት በቻፕተር በምን እንደዚህ ኦርጋናይዝ አደረኩትና በጣም ብዙ ገጽ ሆነ 300 በላይ ሆነ እና ይሄንን ሰው ይረዳል በሚል አደረኩትና እዛ ላይ ብዙ ነገር ነው ያለው ኒውትሪሽን ብቻ አይደለም ያለው የኤዱኬሽናል ሁሉ ማቴሪያል ሁሉ አለበትና ግን ምንድነው የተገነዘብኩት ዋናው ካሉት ኢንተርቬንሽኖች ለኦቲዝም ሆነ ሪሌትድ ካሉት ኢንተርቬንሽኖች ትልቁን ቻንክ ወይም ትልቁን ቦታ የያዘው ኒውትሪሽን ነው ስለዚህ በዛ አንጻር አንድ ነገር ፋንክሽናል የሆነ ለቤተሰብ የሚረዳ እኔ አሁን ለምሳሌ በዛን ጊዜ እንግዲህ የሶስት አመቱ ይያለ ይሄ መጽሐፍ ጥሩ ነው ይሄ በጣም ይረዳሻል የሚለኝ ነገር ባገኝ ምን ይሆናል በሚል ነው ይሄንን ስለዚህ ከ300 ገጹ አንዷን ቻፕተር መርጬ አሻሻልኳት ለመግቢያ መውጫ ምን እንዲኖረውና
ፋንክሽናል እንዲሆን አንድ አዲስ እናት ሆነ መሀል ላይም ያለች እናት ወይም አባት የሚመራ ማለት ነው። እንደሱ አድርጌ ለማድረግ የሞከርኩት መጽሐፉ ላይ ማለት ነው። እና በዛ አንጻር ነው ያደረግኩት። እና ኒውትሪሽን ትልቁ ኢንተርቨንሽን ነው። ብዙ እንቸገራለን፣ የምናበላው ነገር እንቸገራለን። ለምንድን የምንቸገረው? ልጆቹ እንዲህ ስለሚሉ ኢንፍላሜሽናቸው በጣም ኦፍ ደ ሩፍ ስለሚሄድ ማለት ነው። እና በጣም ስለምንቸገር እንግዲህ ጎል መያዝ አለብን። እችን ሳምንት ይህንን ለማብላት አቅዳለሁ ብሎ በዛ ጎል መሰረት ሂዶ ያንን ነገር መግዛት ማለት ነው። ምን ሊሆን ይችላል? ለምሳሌ እንግዲህ አሁን ሚነራሎች ማብላት አለብኝ። ሚነራል የሚገኘው ከአትክልት ነው እና እነሱ እነማን እነማን ናቸው? ዛሬ የአፈጫጨት ሁኔታው ትክክል አይደለም እና አንዛይም ብቻ ከምሰጠው ምን ምን ሊረዳው ይችላል በምግብ በኩል እና ኦኬ፣ እነዚህ ናቸው ሩት የሆኑ ነገሮች፣ የስር ነገሮች እነዚህ ይረዳሉ። እነሱን ሄዶ ለመግዛት እና አንድ ነገር ደግሞ መገንዘብ ያለብን እችን ሳምንት ስላበላ ነው አይደለም የሚሻለው። ለሰውነት ሂል ለማድረግ ጊዜ መስጠት ያስፈልጋል እና በዛ መሰረት ማድረግ ይቻላል እና ማወቅ ያስፈልጋል። ይሄ በብልቃጥ በቆርቆሮ የሚሸጡ ነገሮች ምን ምንድን ነው የያዙት? አሁን በቆርቆሮ የሚሸጡት አሉሚኒየም ያላቸው ነው ይባላል። እሱም ሁሉ መፈተሽ ያስፈልጋል። ግን አንዳንድ ጊዜ ደግሞ አሁን ለምሳሌ የኔ ምዕራፍ የደረስኩበት ምዕራፍ የኮኮናት ሚልክ በቆርቆሮ ያለውን መውሰድ እንችላለን፣ ምክንያቱም እዛ ደረጃ ደርሰናል ማለት ነው። ሌላ ነገር ግን ቶክሲን ግን እንጠነቀቃለን ማለት ነው። እና ኢቮልቭ ያደርጋል ሁኔታችን እና ግን በኦርጋናይዝ በሆነ መልክ ስንሰራው አሁን ባልኩት መሰረት ስንሰራው በሚገርም ሁኔታ ሁላችን ተስተካክለን እንሄዳለን እና ይሄም አለ። መልካም። እስቲ ሌላ ከዚህ ጋር የተያያዘ ልጠይቅሽ የምፈልገው ይህንን ፕሮግራማችን ኢትዮጵያ ያሉ በዚህ ሁኔታ ውስጥ ልጃቸው ያለ ይመለከቱታል እና አሁን እያወራን የነበር ነው ምናልባት ከኢትዮጵያ ውጭ ለምንኖር ሱፐርማርኬት ውስጥ እቃው ሌብል ይኖረዋል፣ ግን ሱፐርማርኬት ውስጥ ሄደው ለመግዛት የማይችሉ ወይም ደግሞ የእኛን የኢትዮጵያውን የአብዛኛውን ሕይወት ያማከለ ገበያ ሄደው የሚገዙ እነሱስ ምን አይነት ቲፕ ትሰጫቸዋለች? ይገርምሻል፣ መጽሐፉን ስሰራ የአፍሪካን እናት አባቶችን ነው በማሰብ ነው የጻፍኩት እና እዛ ላይ ብዙ ቲፖች ገልጫለሁ። እንዲሁም ይገርምሻል፣ ኢትዮጵያ ውስጥ አልተቸገርኩም ምግብ ስኖር ማለት ነው እና ምክንያቱም ሆል ፉድ ነው የምንለው አይደለ? አትክልቶችን ፍራፍሬዎችን ገዝቶ ስጋ አሳርዶ ስብን በተር ምክንያቱም እነዚህ መኗቸው ምንድነው ሳር የሆኑ ከብቶችን እነሱን አሳርዶ ነው የምንበላው እና በዛ መሰረት ነበረ የቆየ ነው እና ኢትዮጵያ ውስጥ አልተቸገርኩም ለማለት ፈልጌ ነው። እና ለምን የታሸገ ጋር እንሄዳለን? እንዲሁም ለምን ሱፐርማርኬት ታግሽጓል? እንዲሁም ፕሮሰስድ ሲሆን ኢትስ ሞር ቶክሲክ። ስለዚህ ቶክሲሲቲ ያለው እዛ ላይ ነው። እዚህ ኢትዮጵያ ላሉት ገበያ፣ ጉሊት፣ አትክልት ተራ የሚሸጡ እነሱ ናቸው የሚያዋጡ። ግን ምንድን ነው ኦርጋኒክ ላይገኝ ይችላል፣ መድኃኒት የተረጩ ምግቦች ሊሆኑ ይችላሉ እና እሱን በአሲዲክ ዋተር ማጠብ ይቻላል። የአሲዲክ ዋተር ደግሞ ሬሲፒ ሎሚ፣ አቼቶ እንደዚህ ደባልቆ ማጠብ ይቻላል ማለት ነው። ፔስቲሲዱን ይሄ መድኃኒቱን ለማጠብ ማለት ነው። መልካም። እንግዲህ ከፕሮግራማችን ቀደም ብዬ አንዳንድ ጽሁፎችን፣ ጥናቶችን ስመለከት ነበር እና ሲዲሲ ባወጣው ጥናት የዛሬ 2-3 ዓመት በፊት ኦቲዝም ዲያግኖስ የሚደረጉ ልጆች ከ44 1 ነበረ። አሁን ግን 2-3 ዓመት በኋላ ያለው ጥናት የሚያሳየው ከ36 ልጆች አንድ እንደሆነ ነው። እንደገና በእኛም ሶሳይቲ ደግሞ ባልተለመደ ሁኔታ በብዛት እያየነው የመጣንበት ሁኔታ ነው እና ምንድን ነው ምክንያቱ ብለሽ ታስቢያለሽ? በተለይ በእኛ እና የዛኑስ ያክል አዌርነሱ እየተፈጠረ ነው ወይ? ቶክሲክ ዓለም ውስጥ ነው የምንኖረው። ቶክሲሲቲ መርዛምነት ነው በአማርኛ ብዬ የተረጎምኩት። እዛ ዓለም ውስጥ ነው የምንኖረው እና ሁሉ ነገር ሞዲፋይድ ሆኗል ነው እና እኔ በጣም ትልቁ ነገር የምለው ይህንን ነው። አሁን ኢቭን ያንን ኮርስ ስሰጥ መጀመሪያ ላይ በጣም እንስስት ያደረግኩት የቶክሲክ ሌቭሉን በቤታችን ዙሪያ በአካባቢያችን ባይሆን 100% ባናወርደው እንዲሁ የተቻለንን ማድረግ እንችላለን።
እሱ ምን ማለት ነው? ምግብ ምንቀቅልበት፣ ቤት ምናጸዳበት፣ ለምን በውሃ ብቻ አይሆንም? አንዳንድ ጊዜ እኮ ለስ ቶክሲሲቲ በእንደዛ አይነት ሁኔታ ማግኘት ይቻላል። ምግብ ምንቀቅልበት፣ ምግብ ምንበላበት፣ የምንለብሰው ምናጥብበት፣ ይሄ በሙሉ ምክንያቱም ቆዳ ምንም ነገር አብዞርብ ያደርጋል፣ ምንም ነገር የሰጠነውን ያደርጋል። እና በእንደዛ መቀነስ እንችላለን። ስንወጣ ደግሞ የሚያጋጥመን አለ። ስለዚህ ከዛ ደግሞ በኒውትሪሽን በማስተካከል ያንን ፋይት ማድረግ እንችላለን። ግን እኔ የመነሻው የምለው የኦቲዝም ኮዝ አንድ ነገር ብቻ አይደለም፣ የተደራረቡ ነገሮች ናቸው። ቶክሲሲቲ ያለበት ከዛ ቶክሲሲቲ አንጀታችንን ሲያበላሽ ወደ ባክቴሪያ ያጋልጠናል፣ ፓቶጂን ያጋልጠናል። ያንን ፓቶጂን በምንድነው? በአንቲባዮቲክ እንታገላለን። አንቲባዮቲክ ምንድን ነው የሚያደርገው? የባሰው አንጀታችን ያበላሻል። ስለዚህ እንደዚህ አይነት ባህሪዎች ይመጣሉ ማለት ነው። መልካም። እንግዲህ ብዙ ሀገራት ምናልባት ካልተሳሳት ወደ ከ50 በላይ ሀገራቶችን ዞረሻል፣ አይተሻል። በዚሁ ዙሪያ ግንዛቤዎች ይኖርሻል ከተለያዩ ሀገራት ኢትዮጵያን ጨምሮ። ተመልሰሽ ግን ነዋሪነትሽን ወደ አሜሪካን ሀገር አድርገሻል። እንዴት ነው ከሌሎች ሀገራት ቀደም ያለ ሁኔታ ወይም ደግሞ በተሻለ ሁኔታ ግንዛቤው አሜሪካን ሀገር ላይ አለ ብለሽ ታምኛለሽ? ካለስ ሌሎቹ በተለይ ይሄን የሚሰሙ ኢትዮጵያ ምን ቢያደርጉ ብለሽ ታስቢያለሽ? ግንዛቤ በጣም ያለው አሜሪካን ሀገር ነው ብዬ ነው ግን ዩሮፕ፣ አፍሪካ እና አሜሪካን ሀገር ከሶስቱ እንኳን ሳየው ማለት ነው። ምንድን ነው የአሜሪካን ለኔ የሚታየኝ የወላጅ አስተዋጽኦ በጣም ተሰሚነት አለ። ኮሚኒቲ በየኮሚኒቲው እንደዚህ በኢትዮጵያን ኮሚኒቲ፣ በአበሻ ኮሚኒቲ፣ ኤርትራን፣ ኢትዮጵያን፣ ሶማሊ ኮሚኒቲ እንደዚህ ደግሞ ኮሪያኖች ምን እንደዚህ የተለያየ ኮሚኒቲ ስታይ ጠንከር ጠንከር ስንል ተሰሚነት አለ፣ በጣም አለ። ይሄ ነው አሜሪካንን የሚያደርገው። እና አሁን ወደ ዩሮፕ ስንሄድ እንደ አሜሪካን በኒትሪሽን በኩል ሆነ በባዮሜዲካል በኩል አድቫንስ ብቻ አይደለም ግንዛቤውም የለም። አሁን እኛ እዛ ስኖር የኦቲዝም ቡለት ማጂክ ከፈለግሽ የለም እዚህ ነው ያሉኝ። ግን ምን አደረግኩኝ? ኦኬ፣ በዚህ በኩል ስትጠይቂያቸው ተደማጭነት ከሌለኝ ኦኬ፣ ልጄ አለርጂ አለው፣ ልጄ ኢንፍላሜሽን አለው፣ እሱን እንደዛ የሚወድ ዶክተር የለም። ስለዚህ እሱን እንዴት አድርገን እንመርምር፣ እንዴት አድርገን እንርዳው በዛ በኩል ብዬ ነው። ምክንያቱም አሁንም ቢሆን ኢንፍላሜሽን ነው ባህሪዎችን የሚያመጣው። ስለዚህ በዛ መንገድ ሊሄድ የቻልኩት በዚህ በኢትዮጵያ ዙሪያ በጣም ተስፋ አለኝ ነገሮች ሊሻሻሉ እንደሚችሉ። ምክንያቱም እንደኔ ያሉ እናቶች ማአት አሉ፣ ማአት ጠንካራ እናቶች፣ ማአት ጠንካራ አባቶች አሉ፣ በጣም ለህብረተሰቡ መስራት የሚፈልጉ። እኔ ራሱ ከአንዲት ጓደኛ ጋር ቲክቶክን መድረክ ስንከፍት በአንድ አመት ውስጥ ብዙ ነገር ያካፈልን ይመስለኛል። ከሁለታችን ተለምዶ ሁለታችን ትላልቅ ልጆች ናቸው ያሉን፣ ሁለታችንም ተመሳሳይ ስራን የሰራነው ልጆቻችን ላይ በኒትሪሽን በኩል እና ስለዚህ ግንዛቤው በመጣ ቁጥር እና ደግሞ እኛ በምናሳየው ለውጥ አለ በምንለው ይሄ ግንዛቤ እየጠነከረ እንደሚሄድ በጣም ተስፋ አደርጋለሁ። እኔ አሁን ገና መጀመሪያ ነው እንግዲህ ብዬ ነው የምገምተው። አንድ አመት አለፈን እንደዚህ ኢንስፓየር እየተደራረግን ስንኖር፣ ግን ገና በጣም ብዙ ማካፍለዋለኝ፣ በጣም በጣም ብዙ አለኝ። ዩቱብ ቻነል ላይ ሩቡንም አላደረግኩም፣ ምክንያቱም ኦርጋናይዝ መሆን ያስፈልጋል፣ ሴታፕ ያስፈልጋል፣ ምን ያስፈልጋል እና በጣም ብዙ ማካፍለዋለኝ እና ግንዛቤውን በጣም እንዲጠናከር ፈልጋለሁ። በጣም መልካም። ቀደም ብለሽ ስትነግሪኝ ልጅሽ የማማታት ሁኔታ አፍንጫሽ እስከሚደማ ድረስ እንደሱ አይነት ጉዳት የማድረስ ነበረ። አሁን ግን ልጅሽ ጎርምሷል፣ ሂዝ ያንግ ማን። ስለዚህ እንዴት ነው ታዲያ ቫይለንቱ ቀንሷል ወይስ ትቷል? እሱን እስቲ ንገሪኝ፣ ለውጡ እንዴት ነው? ለውጥ ፕሮግሬሲቭ ነው የሆነው፣ ግን ትቷል። አሁን ምንደሳ ነገር የለንም። አሁን ጭራሽ ማማ ላቪው እያለ ነው የሚወጣው። ስለዚህ ፕሮግሬሲቭሊ ነው የሆነው፣ ምክንያቱም እሱም ብቻ ነበር የሚያውቀው። አያወራም፣ መማታትን ብቻ ነው የሚያውቀው። እና ደግሞ ሲመታኝ ደግሞ
ጎዳሁት ሳይሆን ኤክስፕረስ አደረግኩኝ ነው። እና ደግሞ የቱ ጋ እንደሚመታኝም አያውቁም። እዚህ ያገኘው ላይ ፊት ለፊቱ ነኝ ያለሁት፣ ያገኘው ላይ ነው የሚማታው። እና የዛን ጊዜ በዛ አመት ውስጥ ይመስለኛል አንድ አመት ያህል ቆይቷል ይሄ ምት ይመስለኛል። አሁን በወቅቱ መቼም ተርኒንግ ፖይንት ነው ብዬ ነው ማስበው። የአይምሮ ህመም ነው ብሎ መቀበል እና ከዛ በኋላ የሜዲካል ነው ብሎ መቀበል፣ ይሄ በጣም ትልቅ ተርኒንግ ፖይንት ነው ብዬ ነው የማስበው። ያኔ ግን ለምን እስካሁን ድረስ በህክምናውም ያሉ ሊሆን ይችላሉ፣ ቤተሰብም ሊሆን ይችላል የአይምሮ ህመም ነው ወይም ህብረተሰቡ በብዛት የሚቀበለው በዛ ሁኔታ ነው። አንቺ የአይምሮ ህመም ነው የሚለውን ኮምፕሊትሊ ትተሽ የሜዲካል ነው እና ይሄ ሆድ ውስጥ ያለ ነገር አይምሮን ያንቀሳቅሰዋል ፊክስ ያደርገዋል ብለሽ በመቀበልሽ ዛሬ ልጅሽን ጥሩ ደረጃ ላይ ማድረስ ችለሻል። ያንን ባትቀበይ ኖሮ ዛሬ ልጅሽ ምን ላይ ሊሆን ይችላል ብለሽ ታስቢያለሽ? ሁለት ነገር ይታየኛል። ዳይፐሩን አያወልቅም ነበር፣ አያነብም ነበር፣ ሁሌ እንደተማታ ነበር። በቃ እነዚህ ሶስቱ ነበር የሚታዩኝ ነበር። ይሄን ማስተካከል አለብኝ ነበር የምለኝ ነበረው። ምክንያቱም ይገርምሻል፣ አንዲት እናት አገኘው ልጅ 4 ዓመት ሆኖ ዶክተር ጋር ሆነን ዝም ብላ ልጅን ታየዋለች። ኧረ ምን ብሏት ነው ይሄ ልጅ እኮ ጉድ ሊያደርገኝ ነው ብዬ ወደ እሱ ሲሄድ መጣች ወደ እኔ። ኋላ ይዚ ጊዜ አንድ ሰው አቋረጣትና አንድ ነገር በጆሮዋ ነገራት። አውጥታ ዳይፐር ሰጠችው እና ሄደ እና ሲሄድ ሽንት ቤት ይዞት ገባ ዳይፐሩን። ኋላ ሳይዋየች እና ልጄ ነው 19 ዓመት ነው ዳይፐር ያደርጋል አለችኝ። ስንት ዓመቱ ነው አለችኝ። የኔ ልጅ 4 ዓመቱ ነው አልኳት። በጣም እድለኛ ነሽ አሁን በመጀመሩ እኛ አሁን የሰማ ነው አለች። 19 ዓመቱ የዛን ጊዜ 18 ዓመት በፊት ማለት ነው። እና በቃ ያ ኢንስፓየር አደረገኝ። በቃ ይሄ ነገር እውነትም ዲፕሊ መሄድ አለብኝ ለማስተካከል እና ይሄ ነበር የሚሆነው ነው የምለው። ስለዚህ አሁን ልክ እንዳንቺ ያኔ መጀመሪያ መልካም ዶክተር አጋጥማሽ ያንን ዜና ተነግሮሽ አስተሳሰብሽን እንዳስቀየረሽ እና ለልጅሽ ውጤታማ እንድትሆኚ ያደረገሽን ሁኔታ ዛሬ ይሄንን የሚሰሙ ዜናው ተነግሯቸው ወይም ገና መስማታቸው ወይም ደግሞ 5ም 4ም ዓመት ከዛም በላይ ቆይተው እስካሁን ድረስ ግን ልጃቸው የአይምሮ ችግር እንዳለበት የሚያምኑ እናቶችን ምን ማለት ትፈልጊያለሽ? አእምሮ ችግር አይደለም ነው የምለው። እኔ ደፍሬ እናገራለሁ እንደዛ ብዬ። ምክንያቱም መሻሻል የሚችል ነገር ሲሆን የምናየው አንዷ መሻሻል የሌላው ፍንጭ ሊሆን ይችላል እና በኒውትሪሽን በኩል ያተኮርኩበት አንዱ ምክንያት እና ለሰው ግንዛቤ መስጠት የፈለኩት ይሄ ነው። ምክንያቱም ኒውትሪሽን እንዲህ የሚያሻሽል ከሆነ ቅድም ልጄን እንደተናገርኩት የሚያሻሽል ከሆነ ለምን አንሞክረውም? እና ደግሞ በሰማን ሰዓት መጀመር ኤርሊ ኢንተርቨንሽን። እኔ አሁን ኤርሊ ኢንተርቨንሽን አላደረግኩም፣ 4 ዓመቱ ነው የጀመርኩት እና ያችን ጊዜ አቃጥዬበታለሁ። ያቺ 4 ዓመት ምን እንዴት ነው ልተካት የምችለው? ስለዚህ እንደዛ ትሆኑ ነው የምለው። እንዴት ነው የምንተካት? ያችን በሰማን ቁጥር በሰማን ሰዓት እንጀምር። በተለይ በኒትሪሽን በኩል ኒትሪሽን ሆነ ትራዲሽናል ቴራፒ ሁሉም ኤርሊ ኢንተርቨንሽን ነው፣ ኒትሪሽንም እንደዛ ነው። ስለዚህ በዛን ሰዓት ጀምሩ፣ አትቆዩ። ይሄ መሻሻል የሚችል ነገር ነው። ሌሎች ችግሮች ካሉ ከዶክተር ጋር እየተወያዩ መስራት ነው። ግን የሁሉ መነሻ አንጀታችን ነው። እንግዲህ ብዙ ነገር አካፍለሽናል። ግን ከመሰናበታችን በፊት አውቲስቲክ የሆነ ልጅ አንቺ ጋራ መኖር ማለት በምን መልኩ ቻለንጅ አድርጎሻል? ብለሲንግ ብለሽ የምታስቢውስ ያመጣልሽ ህይወትሽን በበጎም ይሁን በፈተና የቀየረው እንዴት ነበረ? በጣም ከባድ ነው። ምክንያቱም እንዳልሽው ያሰብኩት ነገር አይደለም። እኔ ካምፓኒ ከፍቼ ነበረ ራሴን ለማሳደግ ቤት እየሰራው ነበር ራሴን ለማሳደግ ቤተሰቤን ለማሳደግ። በፍጹም ባላሰብኩት መንገድ ህልሜ የነበረውን ነገር ነው በእርግጥ የሰራሁት። አንድ ነገር መመስረት ፈልጌ ነበር፣ እንግዲህ ይሄ ሆነ ማለት ነው። ግን ያላሰብኩት እንዳልኩሽ፣ ሊትሬቸር ሰው ነኝ፣ ሳይንቲፊክ ሰው አይደለሁም፣ እንኳን በኒትሪሽን በኩል ማለት ነው። ግን
እንግዲህ በውስጤ ነበር ማለት ነው። እግዚአብሔር ስራ ረቂቅ ነው፣ በውስጤ ነበር ማለት ነው። ይሄ ግን ያንን እንታገላለን አይደለም? ይህንን ህይወት ነው የምፈልገው ብለን እና ያ ነው ድኛ ያሉ ሰዓት ልጅ ደግሞ መጥቷል። ያንን ልጅ መርዳት አለብን። ስለዚህ ያ ቻሌንጅ ያመጣው ብሌሲንግ ወደፊት ከትግሉ ጋር ነው ማለት ነው። መልካም። እንግዲህ በሶሻል ሚዲያም አሁን ታካፍላላችሁ፣ በቲክታክ ወይም በሌላ በሶሻል ሚዲያ ምን ያህል ጠቅሟል ብለሽ ታስቢያለሽ? ሶሻል ሚዲያው ግንዛቤን ለመፍጠር እኔ ጠቅማል ብዬ አስባለሁ። ምክንያቱም ቁጥሩ ብዙ ነው፣ የሚመጣው ሰው ቁጥሩ ብዙ ነው። 300 ያህል ሰው ይመጣል፣ አንዳንድ ጊዜ ከዛም ከፍ ይላል። እና ደግሞ ብዙ ጊዜ እዛ ላይ መምጣት የማይችሉ ሰዎች ይደውሉልናል። ስለዚህ ሰው መልስ ይፈልጋል ማለት ነው፣ እና ያ ይነግረኛል። ስለዚህ እኔ ጠዋት ጠዋት ለምሳሌ እናቶች አባቶች አገኛለሁ። ጠዋት ጠዋት ካሌንደር አለኝ፣ እዛ ላይ ቀጠሮ ይወስዱና አገኛለሁ። እና ይመስለኛል እንግዲህ ሰው ለማወቅ ይፈልጋል፣ ልጁን ለመርዳት ይፈልጋል፣ መፍትሄ እንዳለ ተረድቷል። ምክንያቱም መፍትሄ ነው ይሄ ትልቁ መፍትሄ ነው ብለን ነው። እና ይመስለኛል ሰው የተረዳ ምክንያቱም ከመጀመራችን በፊት ስለ ባዮሜዲካል ስለ ኒውትሪሽን ብዙ ነገር አይወራም ነበር በህብረተሰባችን መሀል ማለት ነው። እና ይሄ ግንዛቤ እየመጣ ይመስለኛል እና ሰው እየተረዳ ያለ ይመስለኛል። እኛ በጣም ደስ ብሎናል። መልካም። እንግዲህ አንቺ እድሉ ስለነበረሽ በወቅቱ ልጅሽ ዲያግኖስ ሲደረግ ወይም ስትጠረጥሪ እንደዚህ አይነት ነገር እንዳለበት ወደ ፈረንሳይም ወደ አሜሪካን ወደ ተለያዩ ሀገራት ሄደሻል። ምን አስበሻል ወደፊት? ኢትዮጵያ ላይ ያሰብሽው ነገር አለ ወይ? ግንዛቤ የሚፈጥር ነገር ሊሆን ይችላል። ምንድን ነው ያቀዳችሁት አንቺም ወይም በዙሪያሽ ያሉ? ህልማችን ሰፊ ነው እንግዲህ፣ እቅዶቹም ሰፊ ናቸው፣ አምቢሽስም ናቸው። እንግዲህ ያኔ ሲሄድ አሰስ አድርገው የነበረኝ እንትን በዚህ በኒትሪሽን በኩል ሌላ በጣም ሰዎች መሰልጠን አለባቸው፣ ልጆቹን ለመርዳት ማለት ነው። አንድ እሱ ነው። ሁለት ደግሞ በኒትሪሽን በኩል በጣም ይታየኛል። ፋርም ቱ ቴብል ነው የምለው እኔ። በምግብ በኩል ንጹህ ምግብ እንዲቀርብ ለእኛ ለልጆቻችን ብቻ ለሁሉም ማለት ነው እና ያ ንጹህ ምግብ ቶክሲክ ፍሪ ሆኖ እንዲቀርብ በጣም ትልቅ መሻሻል ይታየኛል። እና እንደዚህ አይነት ነገር ቢፈጠር ላለው እና ህልሜ ነው ግን አይዶን ይሳካ ይሳካ። ማድረግ ያለብንን እንግዲህ ነገሮች ለማድረግ እሞክራለሁ፣ ግን ይሄ ነው ትልቁ ህልሜ። እንግዲህ የአውቲዝም አዌርነስ መንዝ ነው ያለንበት። ይሄንን እንግዳችን ሆነሽ በዚህ ጊዜ በተለይ ስለቀረብሽ እጅግ በጣም አድርጌ አመሰግንሻለሁ። ግን ያላነሳናቸው ነገሮች አሉ ካልሽ ወይም ደግሞ ማስተላለፍ የምትፈልጊው በዚህ ዙሪያ ለሚሰሙሽ፣ ለእናት ለአባት በዚህ አይነት ችግር ውስጥ ላሉ ምናልባት ተስፋ የሌለ ለመሰላቸው መልእክት በአጠቃላይ ካለሽ ልታስተላልፊ ትችያለሽ። በእኔ በኩል ግን ጥያቄን ጨርሻለሁ። አክቹዋሊ ሁለት ነገር አለ። አንደኛው ለዚህ ኦቲዝም ልጆች ለሌላቸው ሰዎች ልጆቻችን እንዴት እንደሚያዩ፣ ሁለተኛው ደግሞ ብዙ እንዳልኩሽ ከብዙ እናቶች ጋር አወራለሁ፣ አባቶች ጋር አወራለሁ። መቼ ነው የምናቆመው ግሉትን ፍሪ ማድረግ ለሚለው ለሁለቱ እዚህ ላይ መመለስ ፈልጋለሁ። እና የመጀመሪያው እንደዚህ ኦቲዝም ለሌላቸው ምን አይነት አስተያየት እንዳላቸው ለልጆች ይሄ የሚያዩት ባህሪ ልጆቹ ሲናከሱ ሆነ ሲማቱ ወይም ሲወራጩ ሲወዛወዙ እንደዚህ ሲያዩ አንድ ችግር አለ እንጂ ልጆቹ አውቀው እንዳልሆነ ወደው እንዳልሆነ ለማሳወቅ እፈልጋለሁ። ብዙ ጊዜ የመዝለል የምን ከጭንቅላታቸው ያለውን ፎግ ነገር ለማባረር የሚያደርጉት ነገር ነው። ሰውነታቸው የሚያቃጥላቸውን ለማንሳት የሚያደርጉት ነገሮች ናቸው። ስለዚህ አንድ ነገር አለ ሁልጊዜም ቢሆን ለማለት ፈልጌ ነው። የሚማታ ልጅ ለምሳሌ ኦክሳሌት የሚባል የፉድ ኮምፖነንት አለ። እሱ ሰውነታችን ይፈጥራል በደንብ አንጀታችን የማይሰራ ከሆነ ሲፈጥር ሰውነት ላይ የሚያደርገው ስራ የሚያቅሰው እንኳን
ሊነግረን ይችላል። በጣም ማይሆን አይነት ነው ሰውነታችንን የሚያደርገን የሚረብሸን፣ እና ወደ አንጎላችን ሲሄድ ግሉተን የሚበላ የሁለተኛውን ጥያቄ ሊመልስ ይችላል። ግሉተን ስንበላ ማለት ምንድን ነው? እንደ ኦፒየት ነው ወደ ጭንቅላታችን የሚሄደው። ልኬ ድራግ እንደምንወስድ ማለት ነው። ሱስ ያስይዛል። ሱስ ያዘ ማለት ካለ እሱ ሌላ ነገር መውሰድ አይችልም ማለት ነው። ያ ጠንቅ ነው ለሰውነታችን። እና መቼም ባናቆም ግሉተን ፍሪ ሁልጊዜም ቢሆን ጥሩ ነው ጥሩ ነው። ምክንያቱም ያ እንደ ቶክሲሲቲ አድርገን እንየው እና ያንን ስናወጣ ግን የመሻሻል ቀን ለምንድን ነው የምንመለሰው ወደ ይሄ? እውነት ለመናገር ስለ ምግብ ያነሳሹ ነገሮች ግዴታ ኦቲዝም ስለ ኦቲዝም ብቻ ሳይሆን ለራሳችን ለግላችን ራሱ ቅድም የተናገርሽው ነገር አለ። የማይሆን ነገር ስንበላ እኛ ኦቲስቲክ ስላልሆንን ጸጉራችን መሳሳት ሊሆን ይችላል፣ ቆዳችን መበላሸት ሊሆን ይችላል። ስለዚህ በአካባቢያችን በዚህ ዘመን ሁሉ ነገር ታክሲክ ነው። የምንቀባው ሎሽን ሳይቀር ሁሉን ነገር በጥንቃቄ ምን ምን እንደማይስማማን ቼክ አድርገን አይተን ለልጆቻችንም ለራሳችንም ዝም ብለን ማድረግ ሳይሆን ኮንሽንስ መሆን እንዳለብን ነው በአጠቃላይ ግንዛቤ እንኳን እኔ በግል ያገኘሁት እና እጅግ በጣም አድርጌ አመሰግንሻለሁ። በሌላ ጊዜ እንገናኛለን ብዬ ተስፋ አደርጋለሁኝ። በርቱልን። አንቺም ጓደኞችሽም በዙሪያሽ ያሉትን ትልቅ ስራ ነው እየሰራችሁ ያላችሁት። ሰዎችም እንደሚጠቀሙበት ተስፋ አደርጋለሁ። እናንተም ጀግና እናቶች በየቤታችሁ ያላችሁ ትልቅ ተስፋ ነው። የአይምሮ ህመም አይደለም፣ ሆድ ውስጥ ያለ ነገር ፊክስ ያደርገዋል የሚባለው ይሄ ትልቅ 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 መልእክት ነው። ምናልባት ለመጀመሪያ ጊዜ የሰማችሁም ልትኖሩ ትችላላችሁ። እና ምግብ ላይ ፎከስ አድርጉ። የእሷንም መጽሐፍ አማዞን ላይ ይገኛል እንግዲህ መጽሐፍሽም፣ እሱንም እስቲ አስተዋውቂንና ከመሰነባበታችን በፊት እንግዲህ አማዞን ላይ ነው የሚገኘው፣ እዛ ላይ ነው ፓብሊሽ የሆነው። በሶስት ቋንቋ ነው የተተረጎመው እንዳልኩት፣ አማርኛም አለበት ፈረንሳይኛም አለበት። እና ግን ቀስ በቀስ ነው የሚመጣው። ከሁለት ሳምንት በኋላ አማርኛው ይለቀቃል፣ ከሁለት ሳምንት አልፎ ደግሞ ፈረንሳይኛው ይወጣል ማለት ነው። ሁሉም ግን አማዞን ላይ ነው ያለው ለጊዜው። እንግዲህ ሌላ አይነት መንገድ በተለይ ወደ ኢትዮጵያ እንዲደርስ በጣም ስለምንፈልግ መንገዶች እየፈለግን ነው ወደዛ የሚደርስበት። ለጊዜው ግን አማዞን ላይ ነው ያለው። እንግዲህ ይህን የሚያዳምጡ ምናልባት ፍላጎት ያላቸው ስቶሮችም ሊሆን ይችላሉ የተለያዩ ነገሮች ኮንታክት ሊያደርጉሽ ይችላሉ። ኢሜይልሽን፣ የተለያዩ ኮንታክት የምትደረጊበትን ቲክታክሽን ጨምሮ ከታች ፒን እናደርግላቸዋለን፣ ዲስክሪፕሽን ቦክስ ውስጥም እናደርገዋለን። ስለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። ጀግና ነሽ ለእኔ እናት። በጣም ለልጇ ማትሆነው ነገር የለም። ህልምን መተው ካምፓኒዎችን መዝጋት ብቻ ቀርቶ ሳይሆን ተመራማሪም ጸሐፊም ሁሉም ነገር ነው የምትሆነው። እና እንደሚባለው ብዙ አይነት ሀት ነው የምናረገው። እንኳን አይደለም ቻለንጅ ያለውን ልጅ ኖሮሽ ቀርቶ ምንም አይነት ቻለንጅ ሳይኖር ልጅ በራሱ ቻለንጅ ነው። ስለዚህ እኛ ልጆች ኖርማሊ ሲያማቸው ጉንፋንም ሳይቀር ሐኪምም አስተማሪም ብዙ ነገር ነው የምንሆነው። እና የእናንተ ደግሞ ሲሆን እጅግ በጣም ቻለንጅ እንደሚሆን አውቃለሁ። ግን ለዛም ነው መቼም ለማይችል አይሰጥም። ስፔሻል ለሆኑ እናቶች ናቸው እነዚህ በረከት የሆኑ ልጆች የሚሰጡት። እና እነዚህ ልጆች እንደ በረከት ቆጥረን ቻለንጁን ስንቀበል ደግሞ ለብዙዎች እንዳንቺ እንተርፋለን። ስላወቅኩሽ እጅግ በጣም ደስ ብሎኛል። ተመልካቾቻችን ደግሞ ያላችሁን አስተያየት፣ እናንተም ከዚህ ያገኛችሁትን ግንዛቤ በኮመንት ሴክሽን አሳውቁን እላለሁኝ። ዛሬ ፕሮግራም ይህንን ይመስል ነበረ። በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልን።